ሰላም ጤና ይስጥልን የተወደዳችሁ የምናዲስ ቤተሰቦች ለእናንተ የመጥናሉ ለመረጃ ፍላጎታችሁ ናሉ ያልናቸውን አዳዲስ መረጃዎች ይዘንላችሁ ቀርበናል። በመረጃችን አቡነ ማቲያስ ወይዘሮ አዳነች አቤቤን በጥያቄ ማፋጠጣቸው ተነግሯል። አቡነ ማቲያስ ለከንቲባዋ ዱብዳዩን ጥያቄ አቅርበዋል። ከዚህ በተጨማሪ ከንቲባዋ ይዘውት ለሄዱት ወሳኝ ጥያቄ አቡነ ማቲያስ አስደንጋጭ ምላሽ ሰጥቷቸዋል ተባለ። አቡነ ማቲያስ ለከንቲባዋ ያቀረቡት አስደንጋጭ ጥያቄ ምንድነው? ከንቲባዋ ከአቡነ ማቲያስ የተሰጣቸው አስደንጋጭ ምላሽስ ምንድነው የሚለውን በመረጃችን በቀዳሚነት እንመለከታለን። በሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ ዑመር ወይም ሙስጠፌ ላይ የስልጣን መንጠቅ ሙከራ እንደተደረገባቸው ተነግሯል። ሙከራውን ያደረጉት 10 ግለሰቦች ሲሆኑም መግለጫ በማውጣት የሙስጠፌን ስልጣን ለመንጠቅ ሙከራ አድርጓል። ጉዳዩ በርካቶችን ግራ አጋብቷል። ድርጊቱን የፈጸሙት ከህዋት ጋር ግንኙነት አላቸው የተባሉት 10 የሚሆኑ የቀድሞ ባለስልጣናት ናቸው። ባይል የሙስጠፌን ስልጣን ለመንጠቅ ሙከራ ተደርጓል። ዝርዝር ጉዳዩን ይዘነዋል እንመለስበታለን። ከዚህ በተጨማሪ ቢዘገይም የፌደራል መንግስት በአፋር እርምጃ መውሰድ ጀምሯል። አዳዲስ የውጊያ መረጃዎችን ይዘናል። ውድ የምን አዲስ ቤተሰቦችም እንድንበረታ ቪዲዮውን ላይክ በማድረግ እንድትጀምሩ እንዲሁም ለቻናላችን አዲስ የሆናችሁ ቻናላችንን ሰብስክራይብ በማድረግ ከፍጻሜው ድረስ አብራችሁን ቆዩም። መረጃችንን ከንቲባ ወይዘሮ አዳነች አቤቤን በሚመለከተው እንጀምርም። አቡነ ማቲያስ ለከንቲባዋ አስደንጋጭ ጥያቄ ማቅረባቸው የተሰማ ሲሆን ለከንቲባዋ ጥያቄ ደግሞ ያልተጠበቀ ምላሽ ሰጥተዋል። ቅዱስ ሲኖዶሱ የካቲት 4 ቀን ወይዘሮ አዳነች አቤቤ በመንበረ ፓትርያርክ ተገኝተው የደጋሚ ማብራሪያ እንዲሰጡ ቀጠሮ ይዞላቸው እንደነበር ይታወቃል። ይሁን እንጂ በትላንትናው ዕለት በድንገት በመንበረ ፓትርያርኩ በመገኘት ከአቡነ ማቲያስ ጋር ተገናኝተው እንደነበር ተነግሯል። ከንቲባ አዳነች አቤቤ በማህበራዊ ትስስር ገጻቸው ከአቡነ ማቲያስ ጋር ጥሩ ውይይት አድርገናል ቢሉም አቡነ ማቲያስ ግን ለከንቲባዋ ያልተጠበቀና አስደንጋጭ ምላሽ እንደሰጧቸው ተረጋግጧል። ከንቲባ አዳነች ምሽት ላይ ባስተላለፉት መልእክት ዛሬ ከብፁዕ ወቅዱስ አቡነ ማቲያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት ጋር የተሳካ ውይይት አድርገናል። ከቅድስት ቤተ ክርስቲያን በኩል የሚነሱትን ጉዳዮች በህጋዊና ሰላማዊ መንገድ በውይይት መፍታት እንደሚቻል ተግባብተናል። ስለነበረን መልካምና ገንቢ ቆይታም ብፁዕነታቸውን ከልብ ላመሰግናቸው እወዳለሁ ብለዋል። ከንቲባዋ ይህንን ይበሉ እንጂ ፓትርያርኩን ለብቻቸው ለማናገር መሞከራቸውም በራሳቸው በአቡነ ማቲያስም ጭምር አልተወደደላቸውም። ወይዘሮ አዳነች አቤቤ ስለ ቤተ ክርስቲያኗ ጥያቄ ከአቡነ ማቲያስ ጋር ለመወያየት መፍትሄ ያሉትን ቢያቀርቡላቸውም አቡነ ማቲያስ ግን ለብቻዬ የምወስነው ምንም አይነት ውሳኔ የለም፣ የሚወስነው ቋሚ ሲኖዶሱ ነው። እናም የካቲት 4 ተመልሰው ይምጡ እንዳሏቸው ታማኝ ምንጮች አረጋግጠዋል። ከዚህ በተጨማሪ አቡነ ማቲያስ የ70 ሚሊዮን ህዝብ ቅርስ በሆነ ቦታ ላይ ለምን እንዲህ አይነት ንግግር ሊያደርጉ ቻሉ ሲሉም ከንቲባዋን ብርቱ ጥያቄ እንደጠየቋቸው ተረጋግጧል። ይህንን መረጃ መምህር ምህረታብም ቃል በቃል አስቀምጠውታል። መምህር ምህረታብ ከዚህ በተጨማሪ ቋሚ ሲኖዶሱ ቀጠሮ ያዘው ለየካቲት 4 እንጂ ለጥር 29 አይደለም። ሲቀጥል ከንቲባዋ ቅዱስ ፓትርያርኩን ለብቻቸው እንዲያናግሩ ሳይሆን ከቋሚ ሲኖዶሱ ጋር እንዲነጋገሩ ነበር የተፈለገው። አሁንም የ70 ሚሊዮን ህዝበ ክርስቲያን ጥያቄ ከንቲባዋ መንበረ ፓትርያርኩን እንዲያገኙ ሳይሆን የቤተ ክርስቲያንን ጥያቄ እንዲመልሱ ነው። ለማንኛውም ያለምንም ቀጠሮ መምጣታቸው የፊታችን አርብ በጉጉት የሚጠበቀውንና ቋሚ ሲኖዶሱ በተጠና መልኩ ለክብርት ከንቲባዋ ለማቅረብ ከፍተኛ ዝግጅት ያደረገበትን ቀጠሮ አይሰርዘውም ብለዋል። ዲያቆን አባይነ ካሴም እያስፈራሩ መግባባት የለም ብለዋል። ዲያቆን አባይነ ከንቲባዋ ከአቡነ ማቲያስ ጋር መግባባት ላይ ደርሰናል ያሉት ትክክል አይደለም ብለዋል። ዲያቆን አባይነ ከንቲባዋ ቅዱስነታቸውን ማነጋገራቸው እውነት ቢሆንም መግባባት ላይ ደርሰናል ብለው በግል ገጻቸው ከንቲባዋ የጻፉት ግን ልክ አይደለም። የተነጋገሩባቸውን ጉዳዮች በሙሉ ለቋሚ ሲኖዶሱ እንደሚያቀርቡ እንጂ ብቻቸውን የሚወስኑት እንደሌለ ገልጸውላቸዋል። እንዲያውም ከቅዱስነታቸው በኩል የ70 ሚሊዮን ቅርስ ላይ እንዴት እንደዚህ ያለ ንግግር ያደርጋሉ የሚል ብርቱ ሙግት ገጥሟቸዋል። ብዙ አስበው ሄደው ያልጠበቁት ነገር ገጥሟቸዋል። ይህንን ጠምዝዘው ተግባባን ብለው ዜና መለጠፋቸው እጅግ አነጋጋሪ ነው ብሏል ዲያቆን አባይነ ካሴም።
ሙስጠፌን ወደሚመለከተው መረጃችን እንወሰዳቸው። በትላንትናው ዕለት በሶማሌ ክልል የሙስጠፌን ስልጣን በመንጠቅ የሶማሌ ብልጽግና ፓርቲ ነኝ ያለ አንድ ቡድን መግለጫ አውጥቷል። የሙስጠፌን ስልጣን ወይም የሶማሌ ክልል ብልጽግና መሪ መሆናቸውን ዕውቅና ያልሰጠው ይህ ቡድን እኔ ነኝ የሶማሌ ብልጽግና መሪ ሲል በርካቶችን ያስገረመም ያስደነገጠም መግለጫ ሰጥቷል። ትላንት በሶማሌ ክልል ብልጽግና ፓርቲን እንወክላለን በሚል መግለጫ የሰጡ አካላት የፓርቲው አባልም ሆነ በየትኛውም የመንግስት ደረጃጀት ውስጥ ኃላፊነት የሌላቸው ግለሰቦች እንደሆኑ በሙስጠፌ የሚመራው ብልጽግና አስታውቋል። የፓርቲ ኃላፊው እንዳሉት የሙስጠፌን ስልጣን ለመንጠቅ የሞከሩት ግለሰቦች ከምርጫው በፊት በፓርቲው አባልነትና በተለያዩ ቢሮዎች የነበሩ መሆኑን ጠቁመው በስነ ምግባር ብልሽትና በሙስና ተገምግመው ከኃላፊነታቸው የተነሱ አንዳንዶችም በሕግ ተጠያቂ ሆነው በዋስ የወጡና እሳቸውም በሕግ አግባብ እየታየ የሚገኙ መሆናቸውን ተናግረዋል። የፓርቲው አካል ነን በሚል ውዥንብር ከፈጠሩት መካከል ሲራጅ አደን የተሰኘው ሰው አንደኛው ሲሆን ይህ ሰው በምርጫው ኢዜማን ወክሎ በክልሉ ለመወዳደር እጩ የነበረ ግለሰብ ነው። በምን ታምር ብልጽግና ነኝ እንዳለም የምናውቀው ነገር የለም ሲል በሙስጠፌ የሚመራው የሶማሌ ብልጽግና አስታውቋል። ግለሰቦቹ በኬንያ ከሚገኘውና ህወሓት ጠፍጥፎ ከሰራው የሽግግር መንግስት ነኝ ባዩ ቡድን ጋር ግንኙነት እንዳላቸው የተነገረ ሲሆን ቀጣይ የሶማሌ ክልል እንደ ፓርቲ መግለጫ እንደሚሰጥበት ተነግሯል። ጅጅጋ ኢንሳይ እንደዘገበው የሶማሌ ብልጽግና ፓርቲ 10 የሚደርሱ በቀድሞ የክልሉ መንግስት ስር ሲያገለግሉ ቆይተው ሙስናና የሥራ አፈጻጸም ጉድለት ታይቶባቸው ከሥራ ገበታቸው የተሸኙ እንደሆነ ገልጿል። እነዚህን አካላት ከሶማሌ ብልጽግና ፓርቲ አባልነት በታየባቸው እክል ምክንያት ፓርቲው ከአባልነት አግዷቸዋል። ውሳኔውንም ያስተላለፈው በዚህ ሳምንት ውስጥ ይካሄዳል ተብሎ ከሚጠበቀው የብልጽግና ፓርቲ ምክር ቤት የምስረታ ፕሮግራም ላይ የሶማሌ ክልል ብልጽግና ፓርቲ አዲሱን የፓርቲውን ተወካዩን ሊያቀርብ ዝግጅት እያደረገ ባለበት ወቅት መሆኑ ታውቋል። ስልጣን ለመንጠቅ የሞከሩት የተባበሩት የቀድሞ ባለስልጣናት አብዛኞቹ በምክትል ቢሮ ሲያገለግሉ የነበረና በሙያ ብቃታቸውም ብቁ ያልነበሩ እንደነበሩ እንዲሁም ያለፈው ሀገራዊ ምርጫ ላይ በብቃት ማነስ እንዳይሳተፉ የተወሰነባቸው ነበሩ። ራሳቸውን የለውጥ ክንፍ ብለው ይጠሩ የነበሩት እነዚህ ግለሰቦች በአሁኑ ወቅት ማንኛውም አይነት የመንግስት ወይም የፓርቲ ኃላፊነት ቦታ ውስጥ ተሳትፎ እንደሌላቸው ያሳወቀው የክልሉ ብልጽግና ጽህፈት ቤት የምርመራውን አጠቃላይ ውጤት በሚቀጥሉት ቀናት ውስጥ ያሳውቃል ተብሎ ይጠበቃል። በተያዘ የሶማሌ ብልጽግና ፓርቲ በቀድሞ የክልሉ መንግስት ስር ሲያገለግሉ የነበሩና በሙስናና በብቃት ማነስ አግዷቸው በነበሩ አባላት ላይ ክስ ሊመሰረት እንደሆነ ተረጋግጧል። ሙስጠፌ በኢትዮጵያ ካሉት የክልል አስተዳደሮች ውጤታማ ስራ የሰሩና የሞት ቀጠና የነበረውን ክልል በአጭር ጊዜ ውስጥ ወደ ሰላም የመለሱ ብቁ መሪ እንደሆኑ ይታወቃል። ወደ መጨረሻው መረጃችን ስንወስዳቸው በአፋር ግንባር ዘግይቶም ቢሆን አየር ኃይል እርምጃ መውሰድ መጀመሩ ተረጋግጧል። ትላንት ከሰዓት በኋላ አየር ኃይል ተከታታይ ጥቃቶችን እየፈጸመ ይገኛል። ህወሓት አሁንም በርካታ ቁጥር ያለው ኃይል ወደ አፋር እያስጠጋ ሲሆን፣ አየር ኃይል እየተከታተለ ፋታ የሌለው እርምጃ እየወሰደ ይገኛል። በአፋር በአሁኑ ሰዓት በበርሃሌ በጊሌ ጭምር እጅ በእጅ ውጊያ እየተካሄደ ሲሆን፣ በርካታ ቁጥር ያለው የህወሓት ኃይልም እርምጃ ተወስዶበታል። ህወሓት አሁንም በሁሉም ግንባር ያለውን ኃይል እየሰበሰበም ወደ አፋር እያስጠጋ ስለሆነ የፌዴራሉ መንግስት በአፋር የጀመረውን እርምጃ በእግረኛም እንዲያጠናክረው ጥሪ ቀርበዋል። የፌዴራል መንግስቱ ትላንት በአየር ተደጋጋሚ ጥቃቶችን መፈጸሙና በርካታ ተሽከርካሪዎችና ከባድ የጦር መሳሪያዎች በጥቃቱ እንደወደሙ ተነግረዋል። ህወሓት ለሶስት ወራት ያሰለጠናቸውን ወታደሮቹን ትላንትና አስመርቋል። በርካታ ሰራዊቱን ወደ አፋርና አማራ አዋሳኝ ቦታዎች ላይ አሁንም እያስገባ ይገኛል። ባላማጣ ትላንትም ሁለት ሲኖ ታጣቂዎችን አስገብቷል። የህወሓት ኃይል ትላንት ሌሊት በከባድ ጭነት መኪና ወደ ዋጃ ኃይሉን ሲያስጠጋ አድሯል። ጭኖ ያደረሱት መኪናዎች አላማጣ ላይ ተቀምጠዋል። በሌላ በኩል ባላማጣም ከ105 በላይ የህወሓት ታጣቂዎች እጅ ሰጥተዋል። በተጨማሪም በዋልድባ ግንባር መግቢያ አካባቢ ህወሓት በትላንትናው ዕለት በሚገባ ተመቷል። በርካታ ታጣቂዎችም ተማርከውበታል። አሁንም ልዩ ትኩረት ለአፋር እንላለን። አበቃን። መልካም ጊዜን ተመኘን።